አሁን ደግሞ የምናየው ሁለተኛው ሜተድ ነው። this is the method of sections. This method consists of passing an imaginary line through the truss, cutting it into sections. ይህንን ሜተድ ዩዥዋሊ የምንጠቀመው አንድ ወይ ሁለት ብቻ ጥቂት ፎርስ ሜምበሮችን አግኙ ስንባል ነው። ሶ ኢማጂነሪ ላይን አሳልፈንባቸው ሌትስ ሴይ እንደዚህ አይነት ትረስ አለን ብንል እና ሌትስ ሴይ እነዚህን ሶስቱን ሜምበሮች ለምሳሌ ብንጠይቅ we pass an imaginary line ከዛ ይሄን ሴክሽን አድርገን ይሄን ትረሱ በእርግጥ ሊቀጥል ይችላል። በጣም ዩዥዋሊ ኮምፕሌክስ ትረሶች ሊሆን ይችላሉ። እንደዚህ በሚበዛበት ሰዓት ላይ ሜተድ ኦፍ ጆይንትስ በጣም አድካሚ ስለሚሆን ለነዚህ ፎርስ ሜምበሮች ብቻ ሴክሽን አድርገን መስራት እንችላለን። has advantages of using the moment equation since we can cut a section and assume equilibrium with non-concurrent forces. ቅድም እንዳየነው ሜተድ ኦፍ ጆይንትስ ላይ ሁለት ኢኩዌሽኖችን አንጠቀመው summation of force in the x እና in the y direction because at each joint analyze ስለምናደርግ summation of moment equation መጠቀም አንችልም except external reactionዎችን ሰራ። እዚህ ላይ ግን for example አሁን ላይ ከት ያደረግናትን ቺኛን ብናያት እንደዚህ ነው የሚሆነው። ሶ ለምሳሌ እነዚህ ሶስት ፎርሶች አሉ ብለን ብናስብ ሞመንት አባውት let's say joint A 0 ነው ብለን መነሳት እንችላለን since እነዚህን የተለያዩ ፎርሶች let's say force 1 2 3 ብንላቸው ኮንከረንት ፎርሶች አይደሉ። ሶ force 1 እና force 3 as an example ብናያቸው የራሳቸው ሞመንት መፍጠር ይችላሉ። force 3 actually አይችልም። force 2 እና force 1 ሞመንት about A ስለሚኖራቸው ሞመንት ኢኩዌሽን ሶስተኛ ኢኩዌሽን እናገኛለን ማለት ነው in this method. ከት እናደርግ ከሶስት ሜምበር በላይ ከት እናደርግ if it's difficult to analyze without cutting more than 3 members we can cut the truss twice with less than 3 members cut and use the force gained from the first cut into the second one. ማለትም let's say ትንሽ ኮምፕሌክስ የሆነ ትረስ አለን እንበል ወርታችን እንደዚህ ሊቀጥል ይችላል። so for example እቺኛዋን ሜምበር እና እቺኛዋን ሜምበር ማግኘት ቢፈለግ እንደዚህ አሁን ከት ብናደርግ ከሶስት በላይ ሜምበሮች ነው ከት እናደርገው። ይሄም ደግሞ አናላይዝ ለማድረግ በጣም ይከብዳል። ሶ ሶስት ሜምበር ብቻ ከት በምናደርግበት ሜተድ ፈልገን ከዛ ከሱ በኋላ ቀጥታ ወደ አናሊሲስ መግባት እንችላለን። for example አሁን እዚህ ጋር ከት አድርገን እቺኛዋን ፎርስ ካገኘን በኋላ እንደገና እሷን ደግሞ ከት አድርገን ወደሚቀጥለው ይሄድን መስራት እንችላለን። or አራት ፎርስም ከት ብናደርግ አንዱ ከተገኘ በኋላ ከመጀመሪያው ከት ከዛ በኋላ መቀጠል ስለማይከብድ ማለት ነው። እሺ አሁን ጥያቄ ብንሰራ እዚህ ጋር ያለውን ትረስ አሁን አናላይዝ ለማድረግ ሪኳየርዱ ምንድነው? FH GH እና GI ናቸው ሪኳየርዶች። as you can see method of joints ለመጠቀም በጣም ብዙ ጆይንቶች አሉ። ሶ አናሊሲስ እንጀምር። መጀመሪያ ስታቲካል ዲተርሚናሲዮን ያው ቅድም ባየነው መንገድ ቼክ ማድረግ ትችላላችሁ። ኤክስተርናሊ ሶስት ሪአክሽኖች ነው ያሉት፣ ኢንተርናሊ ደግሞ ጆይንቶቹና ሜምበሮቹን ቆጥራችሁ ማግኘት ይቻላል። this is statically determinate። ወደ ፍሪ ቦዲ ዲያግራም ስንመጣ ኤል ላይ ቨርቲካል ሪአክሽን አለን፣ ኤ ላይ ደግሞ ቨርቲካል እና ሆሪዞንታል ሪአክሽን አለን። ሌላ ሆሪዞንታል ፎርስ ሌለ ግን ኤክስን 0 ብለን መነሳት እንችላለን። ሶ መጀመሪያ ቴኪንግ ሞመንት about a 0 ብለን ብንነሳ each force about a ያለውን ዲስታንስ አባስተን 5 10 ሁሉንም አባስተን ማግኘት እንችላለን። ስንሰራ ግን እንደዚህ በልኪ ከሚሆን አጠር ባለ ሜተድ ዩዥዋሊ ብንሰራ ለካልኩሌሽን ይመችናል። ፎርሶቹ 5 ናቸው። ስለዛ ኮመን ሊያውጥተን ዲስታንሳቸውን ብቻ ከዚህ እስከዚህ ያለውን ዲስታንስ ከዚህ እስከዚህ ያለውን ዲስታንስ እና ከዚህ እስከዚህ ያለውን ዲስታንስ መደመር እንችላለን። ፎር 1 ኪሎ ኒውተን ፎርሶቹም ልክ እንደዛው ማድረግ ይቻላል። ሶ በዛ ሜተድ ኤል እናገኛለን። ሰሜሽን ኦፍ ፎርስ along the y 0 ብለን ተነስተን ደግሞ ኤል እና ኤዋይ ከሌሎች ፎርሱ ጋር አንድ ላይ ተደምረው 0 ስለሚመጡ ኤዋይ 12.5 ኪሎ ኒውተን ይመጣል። ሶ እኛውን ሶስት ሜምበሮች ነው የተጠየቅነው። ሶ ኢማጂነሪ ላይን ፓስ እናደርጋለን በሜምበሮቹ ላይ እና ከት እናደርገዋለን። ይሄን ከት እናደርገው ቅድም እንዳልነው ኒውተንስ ሰርድ ሎ ያሟላል። as you can see ፓርት 1 ሴክሽን 1 እና ሴክሽን 2 ብለን ብንወስዳቸው
ሁለቱም በኒውተን ሰርድ ሎ ሳቲስፋይ ያደርጋሉ። ዚስ ፎርስ ኤንድ ዚስ ፎርስ ሳቲስፋይ ያደርጋሉ። ይሄና ይሄም ሳቲስፋይ ያደርጋሉ። ይሄና ይሄም ሳቲስፋይ ያደርጋሉ ማለት ነው ሁለቱም ላይ። እኛ አናላይዝ ለማድረግ የትኛውንም ሴክሽን 1ንም ሴክሽን 2ንም መምረጥ እንችላለን። በት አስ ዩ ካን ሲ ሴክሽን 2ን በምንመርጥበት ሰዓት ሌስ ፎርሶች ነው ያሉት። እዚህ አካባቢ ስለምንቆርጠው ነምበር ኦፍ ፎርስስ ይቀንሱልናል። ሎዶቹ 5 ኪሎ ኒውተን ሎዶቹ የሉም። ፕላስ 1 ኪሎ ኒውተን ሎዶቹም ደግሞ ያንሳሉ። ቀለል ያለውን ፓርት መርጠን መስራት እንችላለን። ዘሴም ነው በማንኛውም በኩል ብንሰራው ቢኮዝ ዳይሬክሽናቸው አንድ ቴንሽን ከሆነ እዛ ጋም ቴንሽን ስለሚሆን ማለት ነው። ቱ ዘ ራይት ሴክሽን 2 ወስደን አናሊሲሳችን እንጀምር። ወደ አናሊሲሳችን ስንመጣ መጀመሪያ ሁለት አኖኖች ኤች ላይ ያሉ፣ አንድ አኖን ደግሞ አይ ላይ ያለ ማለት ነው። እንዲቀልልን ሞመንት አባውት ኤች 0 ነው ብለን ብነሳ ብዙ ኢኩዌሽኖች ይቃልሉናል። ቴኪንግ ሞመንት አባውት ኤች 0 ብለን ስንሄድ ኤፍጂአይ ክሬት የሚያደርገው ሞመንት አለ። ከዛ 7.5 ኪሎ ኒውተን ሎዱ ክሬት የሚያደርገው ሞመንት አለ እና 1 ኪሎ ኒውተን ሎዱ ክሬት የምታደርገው ሞመንት አለ። ኤፍጂአይ ታይምስ 5.33 ያደረግነው ለምንድን ነው? ሃይቱ ኤክስ አናውቀውም። እንደዚህ አይነት ትረሱ ላይ ይህ ዘ ሃይት እኛ የምናውቀው ሃይት ይህንኛው ሃይት ነው መሀል ላይ ያለው ማለት ነው ዋናው። ይህ ዘ ሃይት ዊ ነው። አሁን ግን በዚህኛው ሃይት ነው የምናባዛው። ኤክስን ማግኘት አለብን መጀመሪያ። ኤክስ ለማግኘት ደግሞ ያው ባይ ሲምፕል ትሪግኖሜትሪ ቀላል ነው መውሰድ እንችላለን። እዚህ ትራያንግሉ ላይ እዚህ ጋር ዋናው አለ፣ እዚህ ጋር ሁለት እንትኖች አሉ። ኢኳል ስለሆኑ ይሄም ከዚህም ጋር ኢኳል ስለሆኑ በሬሾ መውሰድ እንችላለን። ኦር ባይ ሲሚላሪቲ ኦፍ ትራያንግልስ ኢዘር ወይ በተመቸን መውሰድ እንችላለን። ትልቁ 8 ነው። 2/3 of 8 ወስደን 3 of 8 about 5.33 ሜትር ይመጣል። በሱ መውሰድ እንችላለን። ኤፍጂአይ ታይምስ 5.33 አለ ፕላስ 1 ኪሎ ኒውተን አለ 5 ሜትር ነው። ሆሪዞንታል ዲስታንሱን ነው የምንወስደው። ዜን ሪያክሽኑ 7.5 ደግሞ 10 ነው። ኢን ሪቨርስ ስለሆነ እኛ ክሎክዋይዝ ፖዚቲቭ ስላደረግን እሱ ማይነስ እናደርገዋለን። ጌት ኤፍጂአይ 13.3 ኪሎ ኒውተን እናገኛለን ማለት ነው። which is tension። ከዛ ኤፍኤፍኤች እና ኤፍጂኤች ለመስራት ሁለት አማራጮች አሉ። አንደኛው ሞመንት አባውት ኤል 0 ነው ብለን ብንነሳ ኤፍኤፍኤችን አውት ኦፍ ኩዌሽን ስለሚያደርግልን ኤፍጂኤች ብቻ ነው አናውን የሚሆነው ሞመንት ክሬት የሚያደርገው። ኤፍጂኤችን ኢን ዘ ኤክስ እና ኢን ዘ ዋይ ሪዞልቭ አድርገን ክሬት የሚያደርጉት ሞመንቶች መስራት እንችላለን። ቨርቲካል ዲስታንሱም አለን፣ ሆሪዞንታል ዲስታንሱም አለን። ወይም ደግሞ ሁለተኛው ሞመንት አባውት G0 ነው ብለን መነሳት እንችላለን። ጥያቄው ላይ እንደምናየው ሞመንት አባውት G0 ብለን ስነሳ G ያለችው የዚህ የትራያንግላችን የሴክሽናችን መጨረሻ ላይ ነው። this is where G is ከአይ አጠገብ ማለት ነው። ሞመንት አባውት G0 ነው ብለን ብንነሳ ኤፍጂኤች ያው ጆይንት ጂ ጋር ኢንተርሴክት ስለምታደርግ ሞመንት ክሬት አታደርግም። ኤፍኤፍኤችን ማግኘት እንችላለን ማለት ነው። ሌትስ ሴይ እኛ ሰሜሽን ኦፍ ሞመንት አባውት ጂ 0 ነው ብለን ተነሳውን ብለን ወሰደው። ኢፍ ዩ ቴክ ይሄን ፖዚቲቭ ብለን መውሰድ እንችላለን። ስለዚህ 1 ኪሎ ኒውተን ታይምስ 10 ሜትር ፕላስ 1 ኪሎ ኒውተን ታይምስ 10 ሜትር አለ። ብራኬቷ እዚህ ጋር ትሆን፣ እዚህ ጋር 5 ሜትር ነው ያለችን። ማይነስ 7.5 ታይምስ 15 አለ ማይነስ ኤፍኤፍኤች ኮስ አልፋ ታይምስ 8 ይሆናል ማለት ነው። አልፋን እንዴት ነው የምናገኛት? አልፋ ማለት ኢትስ አንግል እዚች ጋር ያለችው አንግል ናት አልፋን ብለን የምንወስዳት። እቺን አልፋ ደግሞ ቀላል ነው በሲምፕል ትሪግኖሜትሪ። ቨርቲካሉ ቅድም 5.33 አግኝተናል። ሆሪዞንታሉ ደግሞ ሁለቱን መደመር ነው። 5 ዩኒት ስለሆኑ 10 ዩኒት ይሆናሉ። ታን ኢንቨርስ ኦፍ ከዚህ ብንነሳ 5/2/8 አድርገን ማግኘት እንችላለን እዚህ ጋር ያለውን አንግል። ከዛ የሱን
ባይ ሲምፕል ትሪግኖሜትሪ ከ90 በመቀነስ ማግኘት እንችላለን። ኦር ደግሞ ቴንን ወስደን ቀጥታ ሙሉን ትራያንግሉን አናላይዝ አድርገን ማግኘት እንችላለን። ኢዘር ዌይስ አልፋችን ከሰራን በኋላ ቀጥታ ወደ ካልኩሌሽን መግባት እንችላለን ማለት ነው። ሶ ኤፍኤፍኤች ትመጣለች -13.82 ኪሎ ኒውተን መጣች። ሶ ማይነስ መጣች ማለት እኛ የወሰድነው ዳይሬክሽን ልክ አልነበረም፣ ሪቨርስ ማድረግ አለብን ማለት ነው። እኛ በቴንሽን ነበር የወሰድነው፣ ኤፍኤፍኤች ግን መልሱ ምንድን ነው የሚመጣው ማለት ነው 13.82 ኪሎ ኒውተን ኮምፕሬሽን ነው የሚመጣው ማለት ነው፣ ትክክለኛው መልስ። ከዛ ማን ቀረ? ሰሜሽን ኦፍ ሞመንት አባውት ኤል ኢዝ ኢኳልስ ቱ 0 ብለን ተነስተን ደግሞ ማን መስራት እንችላለን? ኤፍጂኤች ማግኘት እንችላለን። ሶ ባይ ሴም ፕሪንሲፕል 1 times 10 plus 1 times 5 plus FGH cos beta times 15 is equals to 0 ይሆናል። ቤታ እንዴት ነው የምናገኛት? ቤታ ከቨርቲካሉ ያለችው አንግል ናት። ሶ ቅድም እንዳየነው tan inverse of 5/2/8 ወይም 5.33 ያልነው በሱ ማግኘት እንችላለን። ቤታ about 43.15 ዲግሪ ነው የምትመጣለን። ሶ ይሄ መልሳችን ምን ይሆናል? 1.37 ኪሎ ኒውተን ይሆናል። ሶ ትክክል ስለመጣ በራሱ ዳይሬክሽን እንወስደዋለን ማለት ነው። ሶ በቀላሉ እያንዳንዱ ጆይንት አናላይዝ ሳናደርግ ሁሉንም ፎርስ የተጠየቅነውን ፎርስ ሜምበሮች አግኝተናል ማለት ነው። ሶ ዚስ ኢዝ አን ኢዘር ዌይ፣ በዚህ መጠቀም ይቻላል ጥቂት ሜምበሮች ብቻ ከተጠየቁ።